አስራ ሁለት ዘውትር ቅዳሜ ለወጣቶች የሚተላለፈውን ፕሮግራም ተከታታዮች መጋቢ አንድነት ለማነኝ በለንደን አማኑኤል ታደሶ ብረት ቤተ ክርስቲያን መጋቢ ነኝ እንግዲህ ዘውትር ቅዳሜ በአራት አስራ ሁለት ለወጣቶች የሚተላለፈውን ፕሮግራም ይጠቅማል የምንላቸውን ነገሮች ይዘን ወደ እናንተ እያቀረብን ያለ ነው ብትከታተሉንና ዘውትር ቅዳሜ ሰዓታችንን እየጠበቃችሁ ብትመለከቱ የሚጠቅማችሁን ነገር ይዘን እንቀርባለን እንደ ጌታ ፍቃድ ማለት ነው እንግዶችን ይዘን በመቅረብ የተለያዩ ውይይቶችን አብረናችሁ እናደርጋለን እንዲሁ የእግዚአብርን ቃል እንማመራለን ወደፊት አዳዲስ ነገሮችን ይዘን በፊታችሁ እንቀርባለን ለጥቅማችን የሚሆኑ ነገሮችን በአጠቃላይ ማለት ነው ዛሬ ከእናንተ ጋር እንድቆይ በልቤ ያለውና ያሰብኩት ጥቂት የሆነ ሀሳብ አለ በውስጤ እሱን ቃል እየተነጋገርን አብረን እንድንቆይ ነው የፈለግኩት ርዕስ አለ የምንነጋገርበት ርዕስ ወይም የምናገርበት ርዕስ አለኝ በመልካም እረኛ ስር ያሉ በጎች በሚል ነው የምናገረው የእግዚአብሔርን ቃል አንብና ከዛ በኋላ በዛ መሰረት እንከታተላለን ማለት ነው እኔ እግዚአብሔርን ቃል እግዚአብሔር በሚረዳኝ መሰረት አቀርባለሁ ኢየሱስ ይባረክ መነሻ ሀሳብ የማደርገው ዮሐንስ አስር ነው ዮሐንስ 10ን ከ 13 ያለውን ክፍል ነው በዋናነት የምፈልገው ግን እኔ ከሰባት ጀምሮ አንባለሁኝ እንከታተላለን ማለት ነው ኢየሱስም ደግሞ አላቸው እውነት እውነት ላችኋለው እኔ የበጎች በር ነኝ ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው ዳሩ ግን በጎቹ አልሰሟቸውም በሩ እኔ ነኝ በእኔ የሚገባ ቢኖር ይድናል ይገባልም ይወጣልም መሰማሪያም ያገኛል ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣው መልካም እረኛ እኔ ነኝ መልካም እረኛ ነፍሱን ስለ በጎቹ ያኖራል እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል ተኩላም ይነጥቃቸዋል በጎቹንም ይበትናቸዋል ሞያተኛ ስለሆነ ለበጎቹም ለበጎቹም ስለማይገደው ሞያተኛው ይሸሻል መልካም እረኛ እኔ ነኝ አብም እንደሚያውቀኝ እኔም አብን እንደማውቅ የራሴን በጎች አውቃለሁ የራሴም በጎች ያውቁኛል ነፍሴን ስለ በጎች አኖራለሁ ብሎ ይናገራል እንግዲህ ልናገር የፈለግኩት ርዕስ ከዚህ ይነሳለውኝ ዮሐንስ 10 ከ ጀምሮ አሁን ያነበብኩት ክፍል ማለት ነው እንደ ደግሜ የምናገረው ርዕሱን ደግሜ ለእናንተ ነግሬያችሁ ምጀምረው በመልካም እረኛ ስር ያሉ በጎች በሚል ነው እናንተ መውሰድ ትችላላችሁ በመልካም እረኛ ስር መሆን በሚል መውሰድ ትችላላችሁ እንግዲህ እንደምትመለከቱት በአሁን ሰአት ብዙ ሰዎች በመልካም እረኛ ስር ወይም በእረኞች ስር ናቸው ወይ የሚል ጥያቄ ለእኔ ያለኝ እናንተ ይህን ጥያቄ ትጋሩት እንደሆነ አላውቅም ብዙ ሰዎች በራሳቸው ነው ያሉት በተለያዩ አቅጣጫዎች የእግዚአብሔር የሆነ ነገር ይለቀቃል በሚዲያዎች ይለቀቃል በሶሻል ሚዲያዎች ይለቀቃል ኦንላይን በቀጥታ ስርጭት ይደረጋል ሰዎች ከዚህ የተነሳ ብዙዎች እረኛ አልባ ሆነዋል በየቤታቸው ብዙ ሰዎች ተቀምጠዋል ምክንያታቸው ሲጠየቅ ምንድን ነው እሱ እኛ ቤታችን ቁጭ ብለን የምንፈልገውን ነገር እናደርጋለን የምንፈልገውን ነገር እናገኛለን ብለው ያስባሉ ምክንያቱም ውጭ ሀገር የሚኖሩ ሰዎች የኢንተርኔት አክሰስ እንደ ልብ ስላለ ዩቲብ ውስጥ ይገባሉ የሚፈልጓቸውን ስብከቶች ያገኛሉ የሚፈልጉትን መዝሙሮች ያገኛሉ በሶሻል ሚዲያዎች የቀጥታ ስርጭቶችን ያገኛሉ የተለያዩ ሚዲያዎች አሉ መንፈሳዊ ሚዲያዎች ማለት ነው በዛ ያገኛሉ ይህንን ስላገኙ ሙሉ አድርገው ራሳቸውን ስለሚቆጥሩ ከህብረት ብዙዎች ርቀዋል ከህብረት መራቅ ብቻ አይደለም ደግሞ እረኛ የላቸውም ብዙ ሰዎች እረኛ አልባ ሆነዋል ብዬ እኔ ያስባሉ ብዙ ሰዎች በእረኛ ስር እንዳሉ ሁሉ አንዳንዶች ብዙዎች የሚለው ላርመውና አንዳንዶች ከእረኛ ውጭ ነው ያሉትና። እኔ ዛሬ ለናገር የምፈልገው ወጣቶች በተለያየ አቅጣጫ አይነ የምትሰሙ ሰዎች ይሄንን ብስብከት የምታዳምጡ ሰዎች ትኩረት አድርጌ ዛሬ መናገር የምፈልገው በእረኛ ስር መቀመጥ በጣም ጠቃሚ መሆኑን በተወሰነ ላሳያችሁ ስለምፈልግ ነው እኛን ከእረኞች የሚያርቀን የተለያዩ ምክንያቶች አሉ ግን ያንን ምክንያቶች እንደ ሰበብ እንዳናደርግ ዛሬ እረኞቻችንን በመምረጥ እረኛ ስር በመሆን የእግዚአብሔርን ነገር መከታተል ከእግዚአብሔር እረኞች መመገብ ከእግዚአብሔር እረኞችም ያስፈልገንን ነገር መጠቀም መገሰጽ እንዲሁም መታረም ካስፈለገብን በእረኞቻችን ስር ሆነን እንደ አባት እረኞቻችን እኛ ሊያወጡንና ሊያስገቡን ይገባል ብዬ አምናለሁ አንደኛ ሳሙኤል 17 34 እኔ ባሪያህ የአባቴን በጎች ተጠብቅ አንበሳና ድብ ይመጣ ነበር ከመንጋውም ጠቦት ይወስድ ነበር ከኋላውም የምከተለው መታው ነበር ከአፉም ማስጥለው ነበር በተነሳብኝም ጊዜ ጉሮሮውን እዤ እመታው እገለውም ነበር ብሎ ይነገ ዳዊት ይህን የተናገረው ለሳኦል ሳኦል አትችልም አንተ ብላቴና ነ እሱ ደግሞ የጦር ልምድ አለው ከዚህ በፊት በጣም ብዙ የጦር ልምድ አለው አንተ ደግሞ ምንም አይነት ልምድ የለህም ስለዚህ ተው ቢቀርብ ይሻላል አለው ዳዊት የመለሰው መልስ በጣም ልቤን ይነካኛል እኔ ኮ አባቴ ጥቂት በጎች ሰጥቶኝ ለእረኝነት ምድረ በዳ የምኖር ልጅ ነኝ እምኖር ሰው ነኝ እዛ የሰጠኝን ጥቂት በጎች በጣም ነበር ምንም አድርገው የምጠብቀው ስጠብቅ ግን ሁሉ ነገር መልካም አይደለም ሁሉ ነገር አልጋ ባልጋ አይደለም ሁሉ ነገር ምቹ አይደለም አባቴ የሰጠኝን በጎች በአግባቡ ጠብቄ በአግባቡ መግቤ የሚያስፈልጋቸውን ነገር አድርጌ አባቴ የሚፈልገውን ብዜት ለማምጣት አባቴ በሚፈልገው ሁኔታ በጎቹ መልካም ሆነው ጠግበው እንዲያገኛቸው ስለምፈልግ እኔም በማሰማራባቸው ቦታዎች ላይ እያሰማራቸው እያለ ነገሩ እንዲቀላል አይሆንም አንዳንድ ጊዜ ምን ይመጣል ድብ ይመጣል ድብ ይመጣና በቀጥታ ይመጣና ምን ያደርጋል በጎቼን እኔ የምጠብቃቸውን ይነክሳቸዋል ይነክሳቸውና ይዟቸው ይሄዳል በጣም ልቤን ይነካኛል ይሄ ቃል ሌላም ቦታ የተወሰዱ ቦታዎች ላይ ተናግር እና ይወስዳቸዋል ሲወስዳቸው ወሰዳቸው ሄደች እቺ በግ ሄደ ጥቁሯ በግ ሄደች ቡሪዋ በግ ሄደች ነጫ በግ ብዬ ዝም ብዬ አልቀመጥም ብዬ አልልም አላለቅስም አላዝንም ዝም ብዬ ሙሾ አልደረድርም ነገር ግን ምን አደርጋለሁ የተወሰዱትን በጎች የወሰደውን ድብ ተከትየው ሄዳለሁ ዛሬ አንድ ነገር እኔ ልባረካችሁ ፈልጋል እሱ እየነጠቃችሁ ያለ መልካምረኛ ስር ያለ በግ ወገኖቼ ቢነጠቅ እንኳን ነጣቂውን ተከታትሎ እረኛ ይሄዳል እረኛ ተከታትሎ ሊያስጥልህ ይመጣል ነፍሱን የሚሰጥህ እረኝነት ስር ካለ ነፍሱን በሚሰጥህ እረኛ ስር ከገባ ዝም ብሎ አይተኛም ስለዚህ እንድንመለስ ያስፈልጋል ወደ እረኞቻችን ወደ ትክክለኛ እረኞች መግባት መቻል አለብን ወደሚነጥቁን አደለም በእኛ ወደሚጠግቡ አደለም በእኛ አካውንታቸውን በሚሞሉ አይደለም በእኛ ቤት ስለሚገዙ በእኛ መኪና በእኛ እሱ እሱ መልካም እረኛ እውነተኛ እረኛ ሆኖ ምናልባትም እግዚአብሔር በማድረግ ሆኖ እሱም ቢያደረግ እሱ አይደለም እኔ ግዴ ነገር ግን ይሄም ሳይሆን ጀስት አላማቸው ብቻ የሆኑ ሰዎች እነሱ ሰዎች አይከተሉሁም እውነተኛ እረኛ ይከተላል ዳዊት ምናል እከተለዋለሁ የተነከሰውን እከተ ነቅሶ ይዞ እየሄድ ያለ ነገር ምንድነው ነው በኢየሱስ ክርስቶስ ስም የነከሰ ዛሬ ይወጋ ይወጋ በጌታ ዛሬ ነፃ ውጡ ወጣቶች ብዙ ሰዎች ተነክሰዋል ዛሬ ብዙ ሰዎች ድብ ነክሷቸዋል ጠላት ነክሷቸዋል ብዙ ሰዎች ነክሷቸው ካለበት ስፍራ ካሉበት ከመልካም እረኛ ስር እየነጠቀ እየወሰዳቸው ነው ያለው ከመልካም እረኛ ስር እያወጣቸው ነው ብዙ ድቦች ወገኖች ሆይ እየነከሱ ከመልካምረኛ ስር እየዘረፏቸው ነው ያሉት ዛሬ በየሱ ስም ነጻ ውጡ ዛሬ ወደ መልካምረኛ ተመለስ በኢየሱስ ስም ተመለስ የነከሰ ይልቀቅህ ሊበላህ ሊቀርጥፍህ የያዘ በኢየሱስ ስም ይልቀቅህ ልባችሁ ይንቃ እንንቃ ወገኖች አለ ለምን መልካምረኛ ነኝ አባት የሰጠኝን በጎች አንሰው ማስረከብ አልፈልግም የሰጠኝን መልሼ ማስረከብ አለብኝ አለበለዚያም አባዘቼ አለበለዛ ብዝቼ ነው ማስረከብ ያለብኝ ዝም ብዬ ከአቅሜ በላይ የሆነ ነገር ነው የገጠመኝ ብዬ በቃላት አሳምሬ በቃ እንግዲህ ምን ይደረግ ብዬ ሙሾ አውርጀ ምለቅ አደለሁም እከተለዋለሁ ከተከተልኩት በኋላ ምን አደርገዋለሁ እመተዋለሁኝ እመተዋለሁ ከዛ ይነሳብኛ ላለ አስቡት ከድብ ጋር ያለውን ግብግብ ብዙ ጊዜ ስለሰበከ ስለሰማ ነው ውስጡ ያለው ቁም ነገር ይቀልብናል ግን ቀላል አይደለም ከአንበሳ በሳጋ ግብ ግብ ስትፈጥሩ አስቡት የምትወዱትን ጓደኛ ጨርቁን አንጠልጥሎ አንበሳ ይዞ ቢሄድ ተከትላችሁ አንበሳውን ይዛችሁ ልታንቁ ግብ ግብ ስትፈጥሩ አስቡት ዳዊት ግን ስለ ጓደኛው አይደለም ስለተሰጡት በጎች ነው ግብ ግብ የሚፈጥረው ግብ ግብ የሚፈጥረው አለቀም የሚለው አላስበላም የሚለው ድብና እሱ የሚገናኙ ነገር ግን ታማኝነቱ እስከ ቀጥቅ ድረስ ይሄዳል ቢበላውም ቢሰብረውም ዳዊት ታማኝነቱን እስከ መጨረሻ ድረስ ህይወቱን እስከ መስጠት ድረስ ያስጠብቃል ህይወታቸውን እስከ መስጠት የሚያስጠብቁ እረኞች ናቸው መልካም እረኞች ወደ እረኞች ተመለሱ እንደ አይነት እረኞች ነበሯችሁ ደግሞም አሏችሁ ተመለሱ አሁን እንደ ንብ ነከሱ የሚወስዷችሁ እንደ ንብ ነከሱ ሊቀረጥፏችሁ ወዳሉ ወደዛ ወደ ተበተናችሁበት ስፍራ ወገኖች ሆይ ከሐዘን በስተቀር ከፌሽታ በስተቀር ምናልባትም የሚጠቅማችሁ ምናልባትም የምትጽናኑበት የምትበረቱበትን ነገር አንዳንድ ጊዜ ባዶ የሆንባቸው አልታጣላችሁ አንዳንድ ጊዜ ተክሳስ ሲጠፋ ለምን በሉ እንደፈለጋችሁ ሆናችሁ ስትኖሩ እንደፈለጋችሁ ሆናችሁ ስትወጡ ስትገቡ ተክሳስ ሲጠፋ ለምንድን ነው ብላችሁ ራሳችሁን ጠይቁ አባት ልጁን ይገስጻል ምክንያቱም ማይገሰጸው ዲቃላ ነው በማትገሰጹበት ስፍራ እንደፈለጋችሁ ስትሆኑ እንደወደዳችሁ ስትሆኑ ያሻችሁን ስታደርጉ የማትገሰጹ ከሆነ የኒቃላ ኑሮ ነው የምትኖሩት በሞያተኛ ስር ነው ያላችሁት ሞያተኛ ነው እናንተን እያገደ እያወጣ እያስገባ ስለዚህ እሱ ከእናንተ ካገኘ ችግር የለበትም እናንተ ኑሩ ውጡ ግቡ እሱ እሱ ነው የእሱ ቁም የሚያስፈልገውን ነገር ከእናንተ ካገኘ እሱ ነው የእሱ ቁም ሌላው ግድ የለውም እውነተኛ እረኛ ግን ያደለም ግዱ እውነተኛ እረኛ ግዱ እናንተ ናችሁ የእናንተ መትረፍ የእናንተ የህይወት ቀጥተኛነት የናንተ የህይወት የሰመረ ኑሮ የሰመረ ከክርስቶስ ጋር ያለ የተጣበቀ ኑሮ እንዲኖራችሁ ነው የሱ ግድ ስለዚህ ራሱን አሳልፎች ከመስጠት ይደርሳል ትንቅንቁ ግቡ ግቡ እናንተ ነፃ ለማውጣት ነው ትንቅንቁ ግቡ ግቡ ስለናንተ ነው ቢራብ ስለናንተ ይራባል ራሱን አሳልፎች ይሰጣል ለዛ ቢጠማ ይጠማል ቢጾም ስለ እናንተ ነው ቢጸልይ ስለ እናንተ ነው ከጥላት ጋራ ጦርነት ቢገጥም ስለ እናንተ ነው ቢገስስ ስለ እናንተ ነው ስለዚህ ዛሬ አንድ ነገር ልጠይቃችሁ እናንተ ማታምኑበት ያልተማራችሁት ያልሰማችሁት ነገር ግን በህይወታችሁ እንደወደደ እየተመላለሰ እንደፈለጋችሁ እየኖራችሁ ማንም አለማዊ እንደሚሆነው እየኖራችሁ ሚገስስ ከጠፋ በሚያይገስጹ ስር ካላችሁ ራሳችሁን ጠይቁ ስለ እናንተ ግድ በሌለው እረኛ ስር ናቸው ያላችሁት ማለት ነው ትላንትና የገሰጿችሁ አትራፊዎቻችሁ ናቸሁ ትላንትና የገሰጧችሁ እውነተኛ ወዳጆቻችሁ ናቸሁ ትላንትና ኖ ይሄን አድርገሃልና ለጊዜው ራስን እይ እናንተን የሚገሉ ገዳዮቻችሁ አይደሉም አትራፊዎቻችሁ ናቸሁ ልጅ ስለነበራችሁ ስለሚመኩባችሁ እንደ ልጅ ስለሚመለከቷችሁ ለክርስቶስ እውነተኛን ጸራችሁ እንድትሰሩ ስለሚናፍቁ ስትጠፉ ምጥሚይዛቸው እነሱ ናቸው ዳዊት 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 እከተለዋለሁ ይነሳብኛል እንተናንቃለን ይነሳብኛል ከብዙ ግብ ግብ በኋላ ምን ሰብረዋለሁ ሰብረዋለሁኝ ክኖች ሆይ መልካም ረኛ ወገኖች ሆይ ስለ እኛ ግብ ግብ ስለእናንተ ስለ ህዝቡ ግብ ግብ ውስጥ የሚገባ ስለ ህዝቡ ከህይወቱን አሳልፎ በህይወቱ ተወራርዶ እናንተ ለማዳን የሚጠርሰው ነው በኢየሱስ ስም ዛሬ መመለስ ይሁን የነከሷችሁ ዛሬ ይልቅቋችሁ በኢየሱስ ክርስቶስ ስም የያዟችሁ የሰበሰቧችሁ በእናንተ ሊበሉ በእናንተ ሊጠጡ በእናንተ ሊደላቸው በእናንተ ሊስፋፉ እናንተን ሳይፈልጉ የእናንተን የፈለጉ ዛሬ በጌታ በኢየሱስ ክርስቶስም ልባችሁ ነቅቶ ከነሱ ውጡ ይመውጣት ይሁንላችሁ መንቃት ይሁንላችሁ ልባችሁ ዛሬ በኢየሱስ ክርስቶስም ይከፈት ወደ እውነተኛ እረኞቻችሁ ተመለሱ ስለ እናንተ ወደሚያመጡ ተመለሱ አይናችሁ ዛሬ በኢየሱስ ስም ይገለጥ ስለዚህ በመልካም እረኞቻችን ስር መግባት መቻል አለብን መልካም እረኞቻችን ስር እንደገና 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 እግራቸው ስር ቁጭ ብለን መማር እንደገና መገሰጽ እንደገና መዘለፍ ካለብን መዘለፍ እንደገና መውጣት መግባት ካለብን እነሱ ስር መግባት መቻል አለብን ይሄ እውነተኛ በግ ኑሮ ነው እኔ ይሄ የእውነተኛ ልጅ ኑሮ ነው ወገኖች ስለዚህ ዛሬ ለምናችኋል ወደዚህ ነገር እንድትመለሱ ዛሬ አፍቃል ወደዚህ ነገር እንድትመጡ ዛሬ አፍቃል። በጌታ በኢየሱስ ክርስቶስም መምጣት ይሁንላችሁ መመለስ ይሁንላችሁ ከያላችሁበት በጌታ በኢየሱስም ልባችሁ እንዲነቃ ነው ዛሬህን ቃል የምናገር ኢየሱስ ክርስቶስ ጌታ ክብር ለጌታ ይሁን ኤረኞች የእረኝነት ዘይቤ ያላቸው እና እነዛ የእረኝነት ዘይቤውን መጽሐፍ ቅዱስ ላይ የተጠቆመ ስለሆነ በዛ መሰረት ነው የሚሄዱት እሱን ማንበብ ፈልጋሉ ሁላቸውም የምታቁት ክፍል ነው ዮሐንስ 21 ከ15 17 ያለውን ክፍል አነባሉ ምሳ ከበሉም በኋላ ኢየሱስ ስምን ጴጥሮስን የዩና ልጅ ስምን ሆይ ከነዚህ ልቅ ተወደኛለህን አሁን ጌታ ሆይ እንደወዳ አንተ ታውቃለህ አለው ግልገሎቼን አሰማራ አለው ደግሞም ሁለተኛ የዮና ልጅ ስምሆን ሆይ ትወደኛለህን አለው አሁን ጌታ ሆይ አንተ ታውቃለህ አለው ጠቦቶቼን ጠብቅ አለው ሶስተኛ ጊዜ የዮና ልጅ ሆይ ትወደኛለህ አለው ሶስተኛ ትወደኛለህ ስላለው ጴጥሮስ አዘንና ጌታ ሆይ አንተ ሁሉን ታውቃለህ እንደወድህ አንተ ታውቃለህ አለው ኢየሱስም በጎቼን አሰማራ አለው ብሎ ይናገራል እዚህ ቦታ ላይ ስትመለከቱ እረኞች በጎቻቸውን ሲጠብቁ የበጎቻቸውን መልክ ይለያሉ ወይም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የተለያዩ በጎች እንዳሉ አሳይቶናል አንደኛው ጠቦት ነው ያለው ሁለተኛው ግልገል ያለው ሶስተኛው በግ ነው ያለው እና እነዚህን ሶስቱን ለይቶ በደንብ አድርጎ አሳይቶናል ኢሳያስ አርባም ላይ እንደዚሁ የምትመለከቱት ክፍል አለ እሱንም ባነበው ደስ ይለኛል እሱንም አያይዘን በዛ መሰረት እረኞች እንዴት እንደሚጠብቁ ለተወሰነ እናያለን ኢሳያስ አርባ አስራ አንድ እንደዚህ ብሎ ይናገራል ከላይ ጀምር ያነበዋለሁ የምስራች የምትነግሪ ጽዮን ሆይ ከፎ ዳሎ ተራራ ውጪ የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አንሺ አትፍሪ ለይሁዳም ከተሞች እንሆ አምላካችሁ ብለሽ ንገሪ እነሆ ጌታ እግዚአብሔር እንደ ሀያል ይመጣል ክንዱም ስለ እርሱ ይገዛል እነሆ ዋጋው ከእርሱም ጋር ደመዙም በፊቱ ነው አሁን ከዚህ በኋላ ያለውን ክፍል ፈልገዋለሁ መንጋውን እንደ ረኛ ያሰማራል ጣቦቶቹን በክንዱ ሰብስቦ በብብቱም ይሸከማል የሚያጠቡትንም በቀስታ ይመራል ብሎ ይነገራል መልካም እረኞች የሚመሩበት የራሳቸው ዘይቤ ያላቸው በጎቹን ዝም ብለው በአንድ ላይ አይመሯቸውም በጎቹን ከፋፍለው ነው ምን የሚያደረጓቸው የሚያዩቸው እንደ ባህርያቸው እንዳሉበት የእድገት ደረጃ እንዳሉበት የእድሜ ልክ ምክንያቱም በጎቻቸው ሲጠፉ ማየት አይፈልጉ ለበጎቻቸው በእያንዳንዱ ደረጃ ላሉት ዋጋ ምን ያደርጋሉ ይሰጣሉ ለዛ ነው ኢየሱስ ክርስቶስ ወደ ስሞና ልጅ ወደ ጴጥሮስ ከመጣ በኋላ የተናገረውን ክፍል ቅድም ያነበብኩላችሁን ክፍል እንዳየ ነው ትወደኛለሁ የካለው በኋላ ምንድ ነው ግልገሎቼን አሰማራ በጎቼን አሰማራ ከዛ በኋላ ጠቦቶቼን ምናደርግ ጠብቅ ከፋፍሎ ነው የነገረው ከፋፍሎ ነው የነገረው ለምን የተለያየ ደረጃ ነው ያላቸው በጎች የተለያየ መልክ ነው ያላቸው የተለያየ ባህሪ ነው ያላቸው እስቲ ወጣቶች ራሳችሁ ነው እስቲ እኔ ራሴ የተለያየ ይንን የምሰሙ ሰዎች እስቲ ራሳችሁ ነው አንተ ምን አይነት ባህሪ አንቺ ምን አይነት ባህሪ ነው ያለሽ እኔ ምን አይነት ባህሪ ነው ያለኝ የምታውቋቸውን ጓደኞቻችሁን ተመልከቱ ምን አይነት ባህሪ ነው ያላቸው በምን አይነት እድሜ ውስጥ ነው ያለ ነው በምን አይነት ሁኔታ ውስጥ ያለ ነው ይህንን ሁሉ ይለያል እውነተኛ ምንድን ነው እሱ መጋቢ እውነተኛ እረኛ ይህንን ሁሉ ለይቶ ያስቀምጣል መጀመሪያ ያለው ምንድን ነው ሱ ጠቦት ጠቦት መጽሐፍ ቅዱስ ላይ በኢሳያስም የተጻፈውን ክፍል ስትመለከቱት በዮሐንስም የተጻፈውን ክፍል ስትመለከቱ ስለ ጠቦት ጥንቃቄ እንደሚያስፈልገው ነው የተጻፈው ጥንቃቄ ያስፈልገዋል በጎችን ስትመለከቱ ወደ ገጠር ወጣ ብላቸው ወይም በጎች የሚረቡበት አካባቢ ላይ ስትሄዱ ግልገሎች ያን ያህል አስቸጋሪ አይደሉም ገና ናቸው ብዙም ሀይል የላቸውም ብዙ አስቸጋሪ ባህር አይደለም ያላቸው ጣቦት ላይ ሲሄዱ ግን በጣም አስቸጋሪዎች ናቸው ሁሉን ማድረግ የሚችሉ ይመስላቸዋል የሚሄዱበት ቦታ ይታወቅም ዝም ብለው ነው የሚፈረጥጡት በጣም ይጋልባል ሁሉ ነገር የሱ አቅም አላቸው ጉልበት አላቸው ሀይል አላቸው የሄዱበት ቦታ መመለስ እንኳን በሚችሉበት ሁኔታ ልክ አደለ የሄዱት ዝም ብለው ያገኙት ቦታ ነው ወደ የሚያደርጉት የሚሄዱት ስለዚህ የሚያገኛቸውን ነገር አታውቁም የጠቦቶች ባህሪ እንደዛ ነው የጠቦቶች ባህሪ በጣም አስቸጋሪ ነው የሚሄዱበት ቦታ ሁሉ ልክ ነው የሚመስላቸው ጠቦቶች የሚሄዱበት ቦታ ሁሉ አትራፊ የሆኑ ናቸው የሚመስላቸው ሀይል አላቸው አቅም አላቸው አቅማቸው ግን የተገራ አይደለም አቀማቸው ገርተው ለመልካም ነገር የሚጠቀሙት አቀማቸውን ከገሩ በኋላ አሰባስበው ቆጥበው ለሚጠቅም ነገር ከመዋል ይልቅ ለሚጠቅመውም ለማይጠቅመውም ነገር ኃይላቸውን በብርቱ የሚያወጡ ናቸው ጠቦቶች ስለዚህ እንደነዚህ አይነት ጠቦቶች ጥበቃ በጣም ያስፈልጋቸዋል በጣም ያስፈልጋቸዋል ሊጣፉ ይችላሉ ሊሄዱ ይችላሉ ሊያስቸግሩ ይችላሉ ባህርያቸው ሊመሰቃቀል ይችላል ባህርያቸው የተዘበራረቀ ሊሆን ይችላል እሺ ባይ ላይ ሆን ይችላል የጉርምስና ባህር የጉርምስና ጸባይ የጉርምስና ምልክት ሊያሳዩ ይችላሉ ሊፈረድባቸው አይገባም ይሄ የእድሜያቸው ደረጃ ነው ይሄ እድሜያቸው ያመጣ ውጤት ነው መልካምረኛ ይሄንን ጊዜ ይታገሳል ስለዚህ ወደ እረኞቻችሁ ወደ እውነተኛ እረኞቻችሁ ስትመለሱ ባህርያችሁን የመታገስ አቅም አላቸው ለምን በልካችሁ ለይተው ነው የሚያግዱት በባህርያችሁ ለይተው በእድሜያችሁ ልክ ለይተው ነው የሚያግዱት ይሄ ልባላቸው አላቸው ይሄ ይሄ ውስጣቸው ነው ይሄ ክርስቶስን አስተምሮና አደራ የተቀበሉ ናቸው በአደራቸው ነው ምን የሚያደርጉት የሚሄዱት ከእናንተ ፈልገው ሳይሆን ስለ እናንተ ነው የሚኖሩት ለምን የተቀበሏችሁ ከእግዚአብሔር ነው እንጂ የተቀበሏችሁ ሊያራሳቸው አይደለም የተቀበሏችሁ ሊለብሷችሁ የተቀበሏችሁ ሊበሏችሁ የተቀበሏችሁ የወደዱትን ሊያደረጓቸው አይደለም ስለዚህ መልካም ስር መመለስ መልካም ስር መግባት በመልካም እረኛ ስር መሰባሰብ ጥቅሙ ይሄ ነው ስለዚህ ምንም ሁን አስቸጋሪ ባህር ሊኖርህ ይችላል ምናልባት አሁን አሁን ያለሽበት ሁኔታ የተመሰቃቀለ ሊሆን ይችላል በቤትሽ እያለሽ አላረግም እያልሽ ያለሽውን ነገር እያረግሽ ሊሆን ይችላል አልሆንም ያልሽውን መልሰሽ ሆነሽ ሊሆን ይችላል ራስሽን ለቤተ ክርስቲያንና ራስሽን ለአገልጋዮች እስከ ማሳየት ድረስ ወይም እስከ መሄድ ድረስ ተጸይፈሽ ሊሆን ይችላል ይሄ ግን ተስፋ የሚያስቆርጣ ይሄ ለእረኞች ተስፋ አያስቆርጣቸው ቅረቡ ወደ እረኞቻችሁ ተመለሱ እናንተ ራሳችሁን ተጸየፋችኋቸው እንጂ እነሱ እንዴት አድርገው እናንተ ሼፕ ማድረግ እንዳለባቸው ተቀብለዋል ይህ ተሰጥቷቸዋል ይሄ ከእግዚአብሔር የሰጣቸው ነው ኢየሱስ ክርስቶስ ጠብቅ ሲለው ይጠብቅ ዘንድ የሚችልበትን አቅምና ብቃ ጸጋ ሰጥቶ ነው ሰጥቶ ነው ይህ በስጦታ የሚመጣ ነው ሰዎቹ በራሳቸው ተምረው በራሳቸው አቅም በራሳቸው ችሎታ እሚያመጡት አይደለም ያንን የሚያደርጉ ሰዎች ሙያተኞች ቀጥረኞች ናቸው እነሱ ደግሞ ነፍስ እስከ መስጠት የሚሄዱ አደሉ እውነተኞች ግን ከእግዚአብሔር በስጦታ የተቀበሉት ነው ያን ኦፊስ ተቀብለውት ነው ወደ ላይ በወጣ ጊዜ ለሰዎች ስጦታን በመሰጠት ነው በመቀበል ነው ያገኙት ከእግዚአብሔር ነው የተቀበሉት ተሰጥቷቸው ነው ያገኙት ባገኙት በዛ በተሰጣቸው ጸጋ እናንተን ሼፕ ለማድረግ እናንተን ቅርጽ ለማስያዝ አይቸገረው እውነተኛ እረኞች ወደ ኢየሱስ ክርስቶስ ተመለሱ ጴጥሮስ የራሱ ባህር ነበረው ጴጥሮስን ግን ቅርጽ ለማስያዝ ኢየሱስ ክርስቶስ አልተቸገረም ያ ማለት ግን ጴጥሮስ በአንድ ጊዜ ተቀየረ ማለት አይደለም በአንድ ጊዜ አልተቀየረም ጴጥሮስ አይሁንብ ይላል ድንገት ይመጣና አይሁንብ ብሎ ይናገራል አንተ ሰይጣን እስከሚባል ድረስ ይደርሳል ሰይፉ መዞ ጆሮ ይቆርጣል ጴጥሮስ ጴጥሮስ በጣም ችኩል ነው ይህንን ጴጥሮስን ግን የሚገርማችሁ ነገር ኢየሱስ ክርስቶስ ቅርጻስ ይዞታል ለምን እረኛ ነው እውነተኛ እረኛ ነው ይኸው ጴጥሮስ ደግሞ የእግዚአብሔርንም መገለጥ ለመቀበል የሚቸገር አይደለም አንተ የህያው የእግዚአብሔር ልጅ ነ ብለው ፈጥሮ መልስ የሚሰጥ ነው የጴጥሮስን ባህሪ ነው ኢየሱስ ክርስቶስ ቅርጽ ያስያዘው ዛሬ ያለው መጋቢ አንተ በተለያየ ሁኔታ ስትመሰቃቀል አንዴ መንፈሳዊ ስትሆን አንድ ደግሞ የሰይጣን ሀሳብ በአንተ ላይ በአንቺ ላይ ሲመጣ ቸኩለሽ የማይገባሽን ስጋዊ ነገር ስታደርግ በበቀል ስጋዊ በቀል ስታደርጊ እረኛ አስከፍቶት የሚጠፋ አይደለም እረኛ አስከፍቶት ፊቱን አጥቁሮ ከአንቺ ዞር የሚል አይደለም ስለዚህ ወደ እውነተኛ እረኛሽ ተበለሽ አንቺን እንዴት ቅርጽ ማስያዝ እንዳለበት ያውቃል አንቺን እንዴት ወደ እግዚአብሔር ማቅረብ እንዳለበት ያውቃል አንቺ ውስጥሽ ወዳለው ወደዛ ጸጋ እንዴት አድርገሽ መድረስ እንዳለብሽ ያውቃል ጴጥሮስ ወደዛ ጸጋ ደረሰ ሐዋርያት ሁለት ላይ የእግዚአብሔርን ኃይል ከተቀበለ በኋላ ወደ ሶስት ሺህ ነፍሳት የመጣው ይሄ ሰይጣን ይጠቀምበት የሰይጣን ሀሳብ ይንጸባረቅበት የነበረ በስጋው ተገልጦ ጆሮ ይቆርጥ የነበረ የተለያዩ ባህሪዎች በህይወቱ ላይ ይገለጥ የነበረ

ብዙ ሰዎች በሱ በመንፈስ ቅዱስ ይጠመቁ ነበር ብዙ ሰዎችን ያጠምቅ ነበር ጴጥሮስ ታላላቅ ስራ እስከ ህይወቱ ፍጻሜ ነፍሱን ስለ ኢየሱስ አሳልፎ እስኪሰጥ ድረስ ደረሰ ያ ጴጥሮስ ግን ብሎ የተሰራ አይደለም የተለያየ ተመሰቃቀለ ባህሪ ውስጥ በእረኛ ቁጭ ብሎ ነው የተሰራው የተለያየ ተመሰቃቀለ ባህሪ ሊኖራችሁ ይችላል ወጣቶች የተለያየ የተመሰቃቀለ ህይወት ሊኖራችሁ ይችላል ወጣቶች የተለያየ ተዘመራረቀ ነገር በሕይወታችሁ ሊታይ ይችላል ራሳችሁም እስክትጠሉ ድረስ በህይወታችሁ የተለያየ ነገር እየተገለጠ ለምን ብላችሁ ራሳችሁ እስከምትጠሉ ደርሱ ትችላላችሁ ይህን ቅርጽ የሚያስይዙ መጋቢዎች ከሰማይ ጸጋ የተቀበሉ እግዚአብሔር በክርስቶስ ጸጋ የሰጣቸው ከሄደ በኋላ ስጦታ የሰጣቸው በቢሮ ደረጃ ተቀብለው ያሉ መጋቢዎች አሉ እነሱ ስርግቡ እነሱ ነፍሳቸውን አሳልፈው ይደርሳሉ እነሱ እናንተን ቅርጽ እስከ ማዝያዝ ይደርሳሉ እነሱ እናንተ ውስጥ ያለው ነገር ተገልጦ ለክርስቶስ ወይም ነገ እግዚአብሔር ላየላችሁ አላማ የምትደርሱበትን ቅርጽ እንድትይዙ ያደርጓችሁ የጠቦት ባህሪ እንኳን ቢኖራችሁ ተስፋ ትቁረጥ ነገር ግን አንድ ነገር ሁሉ ነጋችሁ የአማረ እንዲሆን ካስፈለገ ተስፋ መቁረጥ አይደለም ትርጉም ነጋችሁ የተስተካከለ እንዲሆን ካስፈለገ ተስፋ መቁረጥ አይደለም ትርጉሙ እራሳችሁ መጥራት ከቤተ ክርስቲያን መሸሽ የማይገሰጽበት የማይነገርበት የትነህ የትነበርክ የትነሽ የማይባልበት በመሄድ ማምለጥ አይደለም ትርጉሙ የትነ የትነበርክ እያለ እየገሰጸ እውነተኛ የእግዚአብሔርን ቃል እያስተማረ እናንተን በእውነተኝነት ነፍሱን እስከ መስጠት ድረስ የሚመግባችሁ መጋቢስ በመሆን ነጋችሁ ተገልጦ ለብዙዎች የምትተርፉ ነጋችሁ ላይ የታየውንና የምታዩትን ነገር ለመፈጸም ራሳችሁ የተስተካከላችሁና ቅርጽ የያዛችሁ ሰዎች ሆናችሁ ለመውጣት ወደ እውነተኛ እረኞቻችሁ መመለሱ ተመለሱ በኢየሱስ ልባችሁ ይንቃ ተነሱ በቤት የተቀመጣችሁ ተነሱ በየኮሪደሩ ላይ ያላችሁ ተነሱ በየመሸታ ቤት ጓደኞቻችሁ እየያዙ እየወሰዱ በማይገባ ቦታ እያዋሉ ስትመጡ እምባችሁ መንታ እየሆነ እየወረደ እግዚአብሔርን እየወደዳችሁት ነገ ደግሞ ሌላ ጓደኛ ሲጎታችሁ እየተጎተታችሁ ከእረኛ ውጭ ተቅመዝብዛችሁ ያላችሁ ዛሬ ተመለሱ ተመለሱ በኢየሱስ ክርስቶስ ስም ይሄ ጠቦት ባህሪ ሆኖ ሊሆን ይችላል ተመለሱ በጌታ በኢየሱስ ክርስቶስ ሉቃስ 15 ላይ የምትመለከቱት ክፍል በጉ ስለጠፋበት ኢየሱስ ክርስቶስ የተናገረው ክፍል ነው ባለበት ቦታ አንዱ ከመቶ አንዱ ቢጎድል ዘጠና ዘጠኙን አስቀምጦ አንዱን ፍለጋ ይሄዳል ብሎ መጽሐፍ ቅዱስ ይናገራል ባገኘውም ጊዜ በትከሻው ተሸክሞት ይዞት ይመለሳል አገኘት በገን ይላል በደስታ ይመለሳል ብዙዎችም በሱ ደስ ይላቸዋል ብሎ መጽሐፍ ቅዱስ ይናገራል እኔ ይህን ሳስብ የሚጠፋው ምናልባት ጠቦት ነው ብያስባለሁ የጠፋው ጠቦት ነው ብያስባለሁ ለምንድን ነሱ ይህን ማስበው ያ እረኛ የኪሳራ ስሌት አይደለም የሚያሰላው እውነት ለመናገር በደንብ በትኩረት ካየ ዘጠና ዘጠኙ በሚጠፉበት ሁኔታ ትቷቸው ከዛ በኋላ አንዱን ፍለጋ አሄድም ይሄ የኪሳራ ስሌት የለውም እረኛ የኪሳራ ስሌት የለውም አንድ ፈልጋለሁ ብሎ ዘጠና ዘጠኙን የሚያጠፋ አይደለም ነገር ግን ጥሏቸው የሚሄዳቸው በጎች እረኛው በደንብ የሚያውቃቸው ናቸው እነዛ በጎች ናቸው እነዛ ራሳቸውን ሊጠብቁ የሚችሉ ናቸው ተመልሶ ባሰማራቸው ቦታ ላይ ተመልሶ ቢመጣ ሊያገኛቸው የሚችላቸው ናቸው ባህርያቸውን በደምብ ጠገቁ ያውቃል ለምን አሰማራ ነው የሚለው መጽሐፍ ቅዱስ በጎቼን አሰማራ ነው የሚለው በጎች ካሰማራቸኋቸው በኋላ አድርሳቸኋቸው ያደረሳቸኋቸው ቦታ ላይ የሰጣቸኋቸውን ነው እየበሉ የሚጠብቋችሁ እንጃ ይቅበዘበዙ ስለዚህ የጠፋው ጠቦት ነው ማለት ነው ጠቦቱን መልሶ ሲያገኝ ዘጠና ዘጠኙ ደግሞ እሱን የመጠበቅ አቅም አላቸው የመጠበቅ አቅም ዛሬ ላይኖር ይችላል ነገ ግን የመጠበቅ አቅም ይኖርሃል ነገ ግን በተሰማራበት ቦታ ላይ ተሰማርተ ቁጭ ብለ እየበላ ክብር እየተገለጠበ ኃይል እየተገለጠብ ዛሬ ያስቸገረ ላያስቸግር ዛሬ በህይወት እየተገለጠ ያለ በህይወት ህይወትን እያመሰቃቀለ ያለ ስጋዊነት እያመሰቃቀለ ያለ ራስ ወዳድነት እያመሰቃቀለ ያለ አለማዊነት ላያመሰቃቀል በክርስቶስ መንፈስ ውስጥ ሆነ በእግዚአብሔር ሀይል ውስጥ በእግዚአብሔር ጸጋ ሆነ እረኛ ማስቀመጠ ስፍራ ተሰማርተ እረኛ የሚያሳየን እየበላ የምትኖርበት ዘመንና የእድሜ ልክ ይመጣል ተስፋ ትቁረጥ የጠቦ ዘመን ያልፋል ሁሉ ጊዜ አይኖርም ከአንተ ጋር ሁሉ ግዜ አብሮ አይቀርምም ጋር ወቅታዊ ነው ስለዚህ ለምን ዋናው ግን ይሄ ይሄ በአግባብ እንዲያልፍ ይሄ ጊዜ ሳትጠፋ ተርፈህ ነገ እንዲስተካከል ከፈለክ ወደ ግባ ወደ እውነተኛ ግባ ነፍስን አሳልፈው ለመስጠት ራሳቸው ወደሚሰጡ ወደ እውነተኛው ትላንትና ወደ መገቡ ግባ አትበተን በኢየሱስ ተመለሱ እንመለስ ወደ ረኞቻችን እንግቡ ጠቦት ነው አንደኛ ጠቦት በጣም ማደገኛ ነው መጠበቅ አለበት እንደውም የኢሳያስ መጽሐፍ ሲናገር አ 11 ላይ ምንድነሱ የሚለው ጠቦቶቹን ጠቦቶችን በክንዱ ሰብስቦ ይላል በክንዱ ሰብስቦ በብብቱ ይሸከማል እንደዚህ ይሰበስብና ከዛ በኋላ እንደዚህ አድርጎ ይይዛቸዋል ለምን ይፈራገጣሉ ጠቦቶች ይዛችኋቸው እንኳ ወደ ቦታቸው ልትመልሱ ምንም አደጋ ወደማይደርስበት መልካም ወደሆነ ስፍራ እንኳን ልትመልሷቸው ወደ ትክክለኛ ቦታቸው ልትመልሷቸው እንኳን ስትሉ በዚህ ኮንቴክስት በዚህ በኢሳያስ ንግግር ሀሳብ ስትመለከቱት የሚፈራገጡ ናቸው የሚንቀሳቀሱ ናቸው ስለዚህ በጣም ስለሚንቀሳቀሱ በብብቱ ይዞ ይላል በክንዶቹ ደግፎ ይሸከማቸዋል ብሎ ይናገራል ልትመልሷቸው ስትል ልትሸከማቸው ስለሚፈራገጡ በደንብ አርጋችሁን ሀይላችሁን አሰባስባችሁ በዚህና በዚህ ነው የምትይዟቸው የሚፈራገጡ ናቸው መልካሙን ነገር እንኳን ስታረጉላቸው አያውቁም ያጉረመርባሉ አንዳንድ ጊዜ እንደዚህ ይገጥማል መልካም እረኞቻቸሁ ሲገስጿችሁ ታጉረመርማላችሁ ይሄ ጠንቦት ባህሪ ነው መልካም እረኛ ልክ አደለም ሲል ታጉረመርማል ልክ አደለም ሲል የሚጠቅምህን ነገር እየነገር ያለ ለምን እነዚህ ጠቦቶች ሲጋልቡ አንዳንድ ጊዜ ገደል ይገባሉ አንዳንድ ጊዜ ይሰበራሉ አንዳንድ ጊዜ የማይገባ ነገር ይበላሉ የማይጠቅማቸውን ነገር ያገኛቸዋል ለድብት አልፎ ሊሰጡ ይችላሉ ነገ ተሰብረው ሊወድቁ ይችላሉ መንገድ ላይ ሊቀሩ ይችላል ለዛ ነው እረኛው የሚያሳስበው ያ ነው እረኛው ልብ ውስጥ ያለው ያ ነው ስለዚህ ያ ጠቦት እንዴት አድርጎ ተርፎ የዚህ የጠቦት ዘመን አልፎ እንደ በጎች በማሰማራበት ስፍራ እንዴት ይደርሳል ወደዛ ባህር እንዴት ይደርሳል ብሎ ነው የሚያስበው ስለዚህ እዛ ጋር ለማድረስ በደንብ አርጎ ነው የሚሸከመው በብብቱ አርጎ በክንዶቹ ደግፎ ነው ተሸክሞ የሚሄደው እኒህ የሚሸከም እረኛ እያለ ስለምን ጥቅበዘበ እኒ የሚሸከም እረኛ እያለ ስለምን ትጠፋል ስለምን የማይገባ ቦታ ትሄዳል ተመለዛ እረኞቻችሁን አናጉ እረኞቻችሁን ስለ አንዱ ፓስተሩን ብቻ አለም ፓስተሮች የሚዘረጓቸው እረኞች አሉ መጋቢዎች የሚያስቀምጧቸው እረኞች አሉ ህዝቡን በእረኞች በታት ነው ይሰጣል በግሩፖች በታት ነው ለእረኞች አሳልፈው ይሰጣል ወደ እነዛ እረኞች ተመለሱ ብትን ደክሞ ነገሯቸው እነሱ ይሸከማሉ እውነተኞች ናቸው እነሱ እነሱ በፍሬ የታዩ ናቸው እነሱ ከእናንተ የሚፈልጉ አይደሉም ስለዚህ አዲስ ነገር ፈላጊዎች አቱ አዲስ የሆነ ነገር ሲሆን ግር እያለን እዛና እዚህ የምንዋከብ ሰዎች አንሁን በእረኞቻችን ስር የሰማን የምንሮት ሰዎች ያኔ በጎች እንሆናል ለበጎች ደረጃ ምን እናደርጋለን እንደርሳለን። ስለዚህ እውነተኛ እረኛ ተመለሱ ብየሳስብ እውነተኛ እረኛ ባህሪዎችን ለይቶ ስለሆነ የሚይዘው በእናንተ ህይወት አይደነጋገርም እናንተን የሚጸየፍ አይደለም የእናንተ ባህሪ ይገበዋል ብትወድቅ ይገበዋል አይ በቃ እንዲህ ስለሆነ ነው ይላል አንተን እንዴት አድርጎ ተሸክመው እንደሚያነሳ እንጂ የሚያስበው በአንተ ተጸይፈው አይደለም ይሄ ነው እውነተኛ እረኛ ይሄ ነው በአንተ አይጸየፉ ኢየሱስ ይባረግ ኢየሱስ ስለዚህ የመጀመሪያው ደረጃ የበጎች የመጀመሪያው ደረጃ ጠቦት ነው ይህንንም እንዴት ማድረግ እንዳለበት እረኛ ያውቃል ስለዚህ ውድረኞቻችሁ ግቡ ሁለተኛው ከኢሳያስ ነው ይህን ከኢሳያስ ሀሳብ ነው የወሰድኩት የሚያጠቡ በጎች ናቸው የሚያጠቡ በጎች ናቸው ስለነዚህ ሲናገር ምን ብሎ ይናገራል ኢሳያስ 411 ላይ እስቲ ለአንብበው ደስ ይላል በጣም እንደዚህ ብሎ ይናገራል የሚያጠቡትንም በቀስታ ይምራል ብሎ ይነገራል ለምን የሚያጠቡ በጎች በጣም ምናልባት እንደዚህ የወለዱ በጎች ምናም ካያችሁ ግት አላቸው ማለት የሚያጠቡት የሚያጠቡበትን ወተት የሚይዘው ቦታ ብዙ ወተት ስለሚይዝ ይከብዳል ይከብዳቸዋል እና ይከብዳል ይንጠለጠላል በጣም ግት ይባላል እና በጣም ስለሚያግትያ ይከብዳቸዋል በጣም ነው የሚከብዳቸው ስለዚህ እያሯሯጠ እንደሌላው እያሯሯጠ ምን አያረጋቸውም አይመራቸው እንደነዚህ አይነት ሰዎች አሉ ብዙ ሀላፊነት ያለባቸው ብዙ ሸክም ያለባቸው ሰዎች የቤተሰብ ሸክም ሊሆን ይችላል የትውልድ ሸክም የሀገር ሸክም ሊሆን ይችላል የስራ ቦታ ሸክም ሊሆን ይችላል በተለያየ ሁኔታ የተለያየ ሸክም ያለባቸው ሰዎች አሉ እንደነዚህ አይነት ሰዎችን እያዋከብ ምንድነው እያጣደፍክ ልታረጋቸው አትችልም ምንድነው ተረርታቸው ቀስ ብለ ባይገባቸው እንዲገባቸው አድርገ ፈጥነው ባያደርጉ ቀስ ብለው እንዲያደርጉ በማድረግ እነሱን ያማከለ ነገር ነው የምታደረገው መልካም እረኛ ይህንን ነው የሚያደርገው ስለዚህ ባህሪ ይለያል ብዙ ሸክም ካለ ሸክም አለው ብሎ ጥሎ አይሄድም ሸክምን ይካፈልሃል ሸክምን ይሰማሃል ባይካፈል እንኳን ቀስ ብሎ ያግድሃል በአንተ ልክ በአንተ አቅም መሰረት እንደ ልትፈጥንለት እንደማትችል ያውቃል ለምን ካለ ሸክም ከተሸከምከው ነገር የተነሳ ከያዝከው ነገር የተነሳ በምትፈልገው ልክ እንደማትፈጥንለት እንደማትወጥንለት እንደማትቸኩልለት ያውቃል በአንተ አይጸየፍም በአንተ አያዝንም እጭ አይልም እውነተኛ እረኛ ነዋ ያቃላ ሲገባ እረኝነቱን ሲቀበል ይሄን ይሄን ይመዝናላ ስለዚህ የተለያየ ሸክም ያለባችሁ በተለያየ ሸክም ምክንያት ከእረኞቻችሁ ስር የጠፋችሁ ምናልባት በስራ ምክንያት በትምህርት ምክንያት ሊሆን ይችላል በልጆቻችሁ ምክንያት ሊሆን ይችላል በሀገር ምክንያት ባላችሁ የስራ ጫና ምክንያት ሊሆን ይችላል ይረዷቸዋል ተመለሱ የጠፋ ስላለ ተሳቃ አትጥፋ የጠፋ ሚልህ ለአንተ ነው ስለዚህ ቤት መቀመጥ አይደለም የት ነህ ሚልህ ጋር በመሄድ አይደለም የሚያዋጣ ከእሱ አይን በመሸሻ አይደለም የሚያዋጣ። ሲፈልግ አሳልጨው ሲደውልል አሳልጨው ከአንተ ምንም ፈልጎ እውነተኛ መጋቢ ምንም ፈልጓ አይደውልል ምክንያቱም የእሱ አላማ አንተን ማትረፍ ነው የእሱ አላማ ከክርስቶስ ጋር ተጣቀ ከክርስቶስ ጋር የተሳለብህ ኢየሱስ ክርስቶስ በአይን ላይ ኖሮ እንድትኖር ነው ከምድር ተላቀ ዘላለማዊ በሆነው ሀሳብ ውስጥ እንድትጠመድለት ስለሚፈልግ ነው ከሸክም ተራክፈ ሰላም በስቶ እንድትኖር ስለሚፈልግ ነው ይሄ ነው የእውነተኛ እረኛ አላማው ይሄ ነው ብትጠፋ እንኳን ሲፈልግ አሰልጨው እውነተኛ እረኛ ያ ነው እነ ጴጥሮስ 21 ላይ ስትመለከቱ ዮሐንስ አንድ ላይ ቅድም ያነበብኩት ክፍል ላይ ጠፍተው ነበር በቃ እኛ የምን ሰው አጥማጅ ብሎ ከጠራም በኋላ የት ሄደሱ የተነስተዋል አልካልንም በኋላ የለም እንደ ድሮ አይመጣም አብሮን አይኖርም አብሮን አይወጣም አብሮን አይገባም አብሮን ብዙ ሰዎች አይሰበስብም አያበላንም አያጠጣንም አለ ስንለው የለም የለም ስንለው አለ ዘግተን ፈርተን ስንቀመድ ድንገት ይገባል ተነስቷል ተብሎ ደግሞ መነሳቱን አረጋግጠናል እና እንዴት ነው ይሄ ነገር ብለው በቃ ነ የአሳላ ጥንድ ሄዳለሁ ብሎ አሳ ላይ አጠምድ ነው ጥብሪያዱስ ባህር ሄደው ጥብሪያዱስ ባህር አሳ ወደ ድሮ ወደ ቀደመው ነገሩ ነው የተመለሰው እግዚአብሔር ልጅ ኢየሱስ ክርስቶስ ግን ከቀደመው ነገሩ ከሚያጠምድበት ለስጋ ከሚኖርበት እግዚአብሔር ልጅ ኢየሱስ ክርስቶስ ልቡስ ወዳለው ሀሳብ ነበር የወሰደው ሰው አጥማጅ ይሄ ነው ጊዜ ከዚህ በኋላ የቀረ ጊዜ ይሄ ነው ከዚህ በኋላ አንተ ነፍስም ማንነትም የሚኖረው ለዚህ ነው ብሎ የለየው ግን ጠፍቶ ሴት ታያላችሁ አሳ ማጥመዱ ሲገባ ባይሳካለትም ሲገባ ታያላችሁ እውነተኛ ውረኛ ግን ፈልጎ ትዛ ሄደ ከሄደ በኋላ ነው አስቡት የጠፋውን ነው እንደገና አሰማራ ጠብቅ አሰማራ ብሎ እንደገና ስልጣን ሲሰጠው ነበር ስለ ነገ ሲያምነው የነበረው ስለ ነገ ንድነሱ ሲሾሞ የነበረው ስለ ነገ ሲቆጥረው የነበረው ይህን አንተ ራስን በናክበት ሁኔታ ይህን አንተ ራስን ባጥላላህበት ሁኔታ ይህን አንተ እኔማ ባልክበት ሁኔታ እግዚአብሔር ልጅ ኢየሱስ ክርስቶስ አንተ ብዙ የሚቆጥርህ ነገር ብዙ የሚያስብህ ነገር አል ብዙ ሀላፊነቶችን ኢየሱስ ክርስቶስ በአንተ ይጠብቃል የጠፋውን ጴጥሮስን ለ ሀላፊነት የሰጠው እንደኛ እንኳን እንደ ቤተ ክርስቲያን ስርዓት እንኳን ቆይ አሁን ንሳ ገባ አራት ወር አምስት ወር ሶስት ወር ጠፍታል ና ቆይ ትንሽ ሊታይ አላለም ወዲያ ህሉ ነው ለምን ከመሰቀሉ በፊት እኮ ክዷል ክዶ ነው አምሮ ንሳ ገብቶ አልቅሶ የተመለሰው ሶስት ጊዜ ዶሮ ከመጮ ሶስት ጊዜ ክዷል እሱም አልበቃ ብሎ ደግሞ ከተነሳ በኋላ እንደገና ጥሎ ድሮ ነገሩ ሄዷል ጊዜውን የሰጠንበትን አገልግሎቱን ትቶ ሄዷል ይህ ሁሉ ሆኖ ሳለ ቆይፈተሽ እንደገና ይጣራ አላለም የቆጠረበትን ጴጥሮስ ላይ የሚያየውን ጴጥሮስ ላይ የሚመለከተው ለምን እውነተኛ እረኛ ነው እውነተኛ እረኛ በበጎች ውስጥ ያላቸውን አቅብ ይመለከታል ያላቸውን ጉልበት ይመለከታል ያላቸውን ሀይል በነጋቸው ሊሰሩት ያሉትን ሊሆንላቸው ያለውን ክብር ይመለከታል ኢየሱስ አሻግሮ ሲመለከት ሲጠብቃየው ሲያሰማራየው ሲንከባከባየው ተወደኛ ሲንከባከባ ካለው በኋላ የማይገመቱ ሀላፊነቶችን ነበር ሲጭርበት የነበር ለኃላፊነት እየተጠበክ ነው ምድር ለኃላፊነት ተጠብቃ እግዚአብሔር ለኃላፊነት ውስጥ ላስቀመጠው መክኒት በኃይል እንድትነሳ እንድትበረታ ይጠብቅም ባል ስለዚህ ወደ እረኛ ገባ ሼፓ አድርጎ ወደዛ ወደሚገፈትር ወደ ዴስቲኒ ወደሚያቀርብህ ነገን ወደሚያሳይህ እውነተኛ አባት እውነተኛ መጋቢ የነገ ስኬት የሚጠማው የነገ መሳካት የነገ ድል የሚጠማው ውስጥ ያለው ነገር ተገልጦ እግዚአብሔር ባየ ስትንቀሳቀስ ስትሮጥ ስትፈጥን ማየት ደስ የሚያሰኘው የሚያሳርፈው መጋቢህ ነው እውነተኛ ነፍሱን አሳልፈው የሚሰጠው ተመለስ ወደዛ ተመለስ ወደዛ ተመለሶ ወደዛ እንደ መንጋ ዝም ብለን ተሰብስበን የሆነ ቦታ ግር ብለን አምልከን መበተን ያብቃ እውነተኛ እረኞቻችን የሚጠብቁን እረኞቻችን እነሱ ወገኖች ሆይ እኛ ወዳየን እግዚአብሔር አየን ልንገር ወደዛ የሚገፈትሩን እነሱ ናቸው እነሱ ናቸው እነሱ ናቸው ስለዚህ እውነተኛ እረኛ ይለያል የሚያጠቡትን እንዴት አድርጎ ማሰማራት እንዳለበት ያውቃል አይንቅም አይንቅም አይሰለችም አይሰለችም አይ የተሰለች አይደለም እውነተኛ እረኛ አልሰለችም እውነተኛ አረኛ የሚሰለች ባህር የለው ስለዚህ ተመለሱ ተመለሱ በየቤታችሁ ያላችሁ ተመለሱ በየቦታው ተበትናችሁ ዘምራችሁ ወጣችሁ ላይፍ እንደዚህ የሆነ ህይወት እንደዚህ የሆነ የሆነ ቦታ ሄዳችሁ ከዘመራችሁ በኋላ ከዛ ተመልሳችሁ ምንም የት ናችሁ እንዴት ናችሁ የሚል የሚጎበኛችሁ የሌላችሁ ተመለሱ ተመለሱ የእውነተኛ እረኛ ጥቅሙ ጠቦትን እንደ ጠቦት ይይዛል የሚያጠቡትን እንደ ልካቸው ይይዛል በጎችንና አገልግሎቹን ምን ያደርጋል ያሰማራል ያሰማራል ማለት ማለት ነው የሚገባቸውን ነገር ይሰጣቸዋል በሚገባቸው ቦታ ያኖራቸዋል እውነተኛ መጋቢ እውነተኛ አረኛ ስር ስትሆን በሚገባ ቦታ ያሰማራል የቱ ጋር መሰማራት ያለብህ በንግድ ነው መሰማራት ያለብህ ያይላል እንዴት መሰማራት እንዳለብህ ምሪት ይቀበላል ይመክራል በእግዚአብሔር ቃል ያስታጥቃል ያሳያል መሰማራት ያለብህ በመንግስት መስሪያ ቤቶች ነው በተላላቅ የስልጣን መስሪያ ቤቶች ነው በፖለቲካው ዓለም ነው በመንፈሳዊው ዓለም ነው በየትኛው ነው የምትሰማራው በስፖርት ነው ሀገር በመጠበቅ ነው ያያል ያሰማራል እውነተኛ እረኛ የሚያሰማራ ነው ስለ በጎቹ አሻግሮ የሚመለከት ነው ልዛ ነው በጣም ስለተመለከተ ነው ሊያሰማራ ወደ ጴጥሮስ የሄደው ስለዚህ በትክክለኛና ወሳኝ በሆነ ራስ ውስጥ በተቀመጠው እግዚአብሔር ባስቀመጠው ውጤታማ በምትሆነው ቦታ ላይ ተሰማርተ ነገ በደስታ መኖር ትፈልጋለ ወደ እውነተኛ እረኛ ተመለስ እውነተኛ እረኛ ውስጥ ያሉ በጎች አይመክኑ እውነተኛ እረኛ ውስጥ የገቡ በጎች ወገኖች አይጠፉ እውነተኛ እረኛ ውስጥ የገቡ ትክክለኛ በጎች ወገኖች አይነጠቁም ኢየሱስ ክርስቶስ እጅ ውስጥ አብ የሰጠው በጎሽ ነበሩ እረኛ ውስጥ የኢየሱስ ክርስቶስ በእረኝነቱ ዘመን አብ እጅ ውስጥ የሰጠው ነበር አብ ያስገባው ነበር አብ ለሱ አሳልፎ የሰጣቸው ነበሩ ከጥፋት ልጅ መስተቀረ ሁሉም በአግባቡ ጠብቆ ነው ያኖራቸው የሰጠውን ሁሉ ነው በአግባቡ ያደረገው የጠበቃቸው በአግባቡን ያሰማራቸው ከጥፋት ልጅ በቀር ነው የሚለው ያለው ኢየሱስ ክርስቶስ ስለዚህ በእውነተኛ እረኝነት ስር ያሉ አይጠፉም ሁሉም የተጠበቁ ነው የሚሆኑት ሁሉም በየቦታቸው የሚሰማሩ ነው የሚሆኑት ስለዚህ ዛሬ ተመለሱ ተመለሱ በጣም በጣም በከፍተኛ ሁኔታ አሁን ችግራችን እየሆነ ያለው ይሄ ነው የት እንደምንል አናውቅ የት ቦታ እንደምንሄድ አናውቅ የት ቦታ ወጥተን እንደምንገባ እናውቅ የመንፈስ ጮታችንን ለመሙላት የሆነ ቤተክርስቲያን እንሄዳለን እንዘምራለን ከዛ በኋላ እንሰማለን እንወጣለን ማነ የትነ እንዴት የሚለን ሰው የለም በራሳችን ወተን በራሳችን ምንገባ በራሳችን ወተን በራሳችን ምንገባ ነው ይህም የመንፈሳችንን ጩኸት ለመሙላት ነው አንዳንዶቻችን ደግሞ በየቤታችን ተበትነን ቁጭ ብለናል የትም አንሄድም ህብረት የለንም በሚጠይቁ ጠያቄዎች ስራ አይደለንም ነው ለእነሱ እየተገዛን እነሱን እየሰማን እንደ አባት እያከበርን ክብር ስለሚገባቸው እያከበርን አደለም እየኖርን ያለ ነው ስንገሰጽ እየሰማን እንደ ልጅ አር ለምንኖረው ተበትን እንደ ዲቃለ ጠያቂ እንደሌለው ነው እየዞርን ያለ ነው ስለዚህ ወገኖች ሆይ እንመለስ ከተበተንበት ቦታ እንመለስ እንጠይቅ ዛሬ ጠይቁ ጠይቁ ዛሬ በመልካም እረኛ ስር ያሉ በጎች ወገኖቾች እንደ እድሜያቸው ልክ እንደ ባህሪያቸው እንዳሉበት ሁኔታ ልክ እንዲሄዱ አድርጎ አጣጠሞ የሚመራ ነፍሱን አሳልፎ እስከመስጠት ድረስ የሚደርስ እረኛ ስር ስለሚገቡ የሚመክኑ አደሉም ስለዚህ መምከን አትፈልጉ ወደ እውነተኛ እረኞች ግቡ መጥፋት አትፈልጉ ወደ እውነተኛ እረኞች ግቡ መጽሐፍ ቅዱስ እኮ መዝሙር 23 ላይ ስመልክ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ካለ በኋላ ነፍሴን መለሳ ስለ ስሙም በጽድቅ መንገድ ምራኝ ብሎ ይናገራል ዳዊት ነው ነፍሴን መለሳ ስለ ስሙን በምን በጽድቅ መንገድ ምን አደረገኝ ምራኝ ብሎ ይናገራል ለምን እውነተኛ እረኛው ስለሆነ እግዚአብሔር ነፍሱ ስትጠፋበት ነፍሱ የማይገባ ጎዳና ስትሄድ ነፍሱ ስትኮበልልበት ነፍሱ በፍላጎቶና በፈቃዷ እሷ ባሰበችውና መልካም ባለችው ስጋዋን በሚሞላ ነገር ስትኮበልልባት እውነተኛ እረኛው ዝማላ መቶ ነፍሱን ምን ሲያረጋት ያለ እንደገና እውነተኛውን መንገድ ትክክለኛውን መንገድ የጽርቅ ወደ ሆነው መንገድ ሲያስገባት ለምን በእረኛው ስል ስለነበረ ከእረኛው እጅ ስላልወጣ ከእረኛው እጅ ራሱን ፈቀቅ ስላላደረገ ስለዚህ እንደገና ወደ ትክክለኛ መንገዳችን መግባት ካስፈለገን ወደ እውነተኛ እረኛችን እንመለስ ያን ጊዜ ብንጠፋም እንድናለን ብንጠፋም የሚመልሰን አለ ብንጠፋም እንደገና መልሶ እውነተኛውን መንገድ የሚጠቁመን አለ ወደ እውነተኛው መንገድ የሚያሳየን አለ ስለዚህ እንመለስ በኢየሱስ ስም ወጣቶች ተመለሱ በኢየሱስ ስም ከያላችሁበት ቦታ የትላንትና እረኞቻችሁን አስቧቸው ስለ እናንተ የጮው ስለ እናንተ የጸለዩ ስለ እናንተ የጾሙ ስለ እናንተ የጸለዩ ቁጭ ብለው ወንጌል ያሳዩችሁ ቁጭ ብለው ጊዜ ሰጥተው ስለ እናንተ ያማጡ የመከሯችሁ ስትጠፉ ቤታችሁ ድረስ አስትሬ የተበላልሰው ሳይሰለችሁ የፈለጓችሁ እስክሰለቿቸው ስልካቸውን እስከማትመልሱ እስክሰለችሁ ድረስ የደወሉላችሁ የትነ ጠፋ ወንድሜ ያሉ ርዕሰ ተጸለዩላቸው እነሱ ናቸው እውነተኛ ረጆቻችሁ ተመለሱ ወደ እነሱ ተመለሱ ዛሬ አንድ ጥያቄ እንደጠይቁ ፈልጋለሁ በመጨረሻ ይንን ብዬ እረኛ ማን ነው እረኛሽ ማን ነው በምድር ላይ አደራ ስለተሰጣቸው ሰዎች ነው ስለ እግዚአብሔር አደለም እያወረ ያሉ እግዚአብሔር ልጅ ኢየሱስ ክርስቶስ ስጦታ ከሰጠ በኋላ የእሱን እረኝነት ይፈጽሙ ዘንድ ያስቀመጣቸው እረኞች አሉ በምድር ላይ ስለዚህ በዚህ ምድር ላይ ስኖር እረኛ የማን ነው ብለን ጠይቅ መጋቤ የማን ነው ፓስተር የማን ነው ያ ፓስተሬ ለኔ እስኬ ድረስ ይሄዳል ብላችሁ ጠይቁ ከዛ በኋላ ተካተቱ ያለ እረኛ አትሁን ያለ ጠባቂ አትሁን ያለ መጋቢያ አትሁን ወገኖች ሆይ ወደ እውነተኛ ወደ ሞያተኛ አላልኳችሁ እናንተን የሚፈልጓችሁ ለተለያየ ነገር ወደ ሆነው ወደ እውነተኛ እረኛ ወደዛ ተመለሱ ተጠቃለሉ ነፍሳቸውን አሳልፈው እስከመስጠት ድረስ ስለ እናንተ ነፍሳቸውን እስከ ማኖር ወደሚደርሱ ወደዛ እረኞቻቸሁ ተመለሱ ያን ጊዜ እንተርፋለን ያን ጊዜ አንነጥፍም አንጨነግፍም ያን ጊዜ አንመክንም እነሱ ይመሩናል ወደ ክርስቶስ ያቀርቡናል ያምጡልናል ብንደክም እንደገና እንነሳ ዘንድ በእግዚአብር ቃል ያበረቱናል ኢየሱስ ይባረክ ክብር ለጌታ ይሁን ኢየሱስ ይባረክ ስለዚህ ዛሬ ተመለሱ እንመለስ ሁላችንም ወደ እረኞቻችን እንግባ በህብረት ውስጥ ያለውን በረከት እናስብ ለነሱ በነሱ ስር በመሆን በመማር ለነሱ በነሱ በመገዛት እንደ ልጅ በመሆን የሚገኘውን በረከቶች ምን እናድርግ እናስብ ጸልላችኋለሁ መጨረሻውን ጸሎ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃል ስለነበረን ጊዜ በኢየሱስ ክርስቶስ ስም ስምህ ይባረክ እግዚአብሔር የሰራዊት ጌታ ሆይ ቃልን እግዚአብሔር የሰራዊት ጌታ ሆይ በረዳህ የመጠን ለማቅረብ ሞክር ያለሁ። ስር እግዚአብሔር ሆይ በጎች የሆኑ ዘንድ እግዚአብሔር የሰራዊት ጌታ ሆይ ልቤውስ ባለውና በገባይ ልክ እግዚአብሔር ሆይ ተናግር በኢየሱስ ክርስቶስ ስም በየቤታቸው የተበተኑ እግዚአብሔር ሆይ በሙያተኛ ረኛ ስር ገብተው እግዚአብሔር የሰራዊት ጌታ ሆይ ቆዳቸው እግዚአብሔር ሆይ እየተገፈፈ ያለ እግዚአብሔር የሰራው ጌታ ሆይ እኖ እግዚአብሔር ጮማቸው ነገራቸው እየተበላ ያለ በሙያተኛ አረኛ እግዚአብሔር ከነሱ ይልቅ ነገራቸውን በሚፈልጉ ስር ገብተው እግዚአብሔር እየጠፉ ያሉ በጎች ዛሬ እንዲነቁ በኢየሱስ ክርስቶስ ወደ እውነተኛ አረኞቻቸው እንዲመለሱ ትላንት እግዚአብሔር ወንጌል ወደ አሳዩቸው እግዚአብሔር ስለ እነሱ ወደ ደከሙ ወደ ጸለዩላቸው ፍሪያቸው እግዚአብሔር ወደ ታየ እግዚአብሔር የሰራው ጌታ ነፍሳቸውን ስለ በጎቹ ወደሚያኖሩ ይመለሱ ዘንድ በኢየሱስ ክርስቶስም ስም ጸልያለሁ በየቤታቸው የተቀመጡ እግዚአብሔር ሆይ ወደ እግዚአብሔር በየቤተ ክርስቲያን የማሄዱ በየቤታቸው እግዚአብሔር ተቀምጠው ራሳቸውን አርቀላሉ በኢየሱስ ስም ወደ እረኞች እንዲመለሱ ወደ መጋቢዎቻቸው እንዲመለሱ እንደገና እግዚአብሔር የሰራዊት ጌታ በእነሱ ስር ቁጭ ብለ የእግዚአብሔርን ቃል ይማሩትን እግዚአብሔር የሰራዊት ጌታ መመለስ እንዲሆ ልባቸው እንዲነቃ በኢየሱስ ክርስቶስ ስም ጸል ያለሁ ባክ እግዚአብሔር የሰራዊት ጌታ ብዙዎች እየተነጠቁን ያሉት ብዙዎች መድብ እየተበሉን ያሉት በኢየሱስ ስም በላተኛውን ወጋ አለሁ እግዚአብሔር የሰራዊት ጌታ ሆይ ከክርስቶስ ሊያርቃቸው ያለ ከወንጌል ሊያርቃቸው እግዚአብሔር ሰራዊት ጌታ ከክርስቶስ መቅሮ ምድር ምድር እንዲሸጥ የምድር ነገር ብቻ እያሳያለ እግዚአብሔር ሆይ ንግግር ምድር እግዚአብሔር ሆይ ስብከት ምድር እግዚአብሔር ሆይ ምክር ምድር እግዚአብሔር ሆይ የሆነባቸው እግዚአብሔር ሰራዊት ጌታ ሆይ እንዲው እግዚአብሔር በዚህ ስልችት ብለው እግዚአብሔር ግራ ገምቷቸው በየቤታቸው የተቀመጡ ወነተኛ ረኛ በኢየሱስ ስም እንድሰጣቸው ጸልያለሁ ወነተኛ ረኞች ያገኙቸው ዘንድ በወነተኛ ረኛ ስር ይካተቱ ዘንድ ነፍሳቸውን ስለበጎች አሳልፈው የሚሰጡ እረኞች ስር ይገቡ ዘንድ በኢየሱስ ስም ጸልያለሁ ترى <applause> السمسو يتك ماذا بزو ما يسوس ما منفسي السمسو بية ترى أكذابرو لا نور لا أراودي صدقالو لا علم أكذابري صدقالو علم يبلا تشال لجته هوي ጠላት መናፍስቶች እየበላቸው እየበሏቸዋል በኢየሱስ ክርስቶስ ስም ነፃ እየወጡ እውነተኛ እረኛ እንዲያገኟቸው አቅጣጫ የሚያሳያቸው እንዲያገኟቸው እግዚአብሔር ሆይ ጸሎትን የሚያስተምሯቸው የማይሰለቿቸው እንደ መልካቸው እንደ ባህርያቸው እግዚአብሔር እንደ እድሜያቸው ልክ የሚያሰማሯቸው ልበሰፊ እረኞች እንዲያገኟቸው በኢየሱስ ስም ጸል ያለሁ እግዚአብሔር ሆይ እ ከእረኞች የጠፉትንም ትመልስ ዘንድ በኢየሱስ ስም ጸል ልባቸው ይመለስ መንፈሳቸው ይመለስ ውስጣቸው ይመለስ ዛሬ እግራቸው ወደ እረኞቻቸው ሰው ያቀና በቃ ብለው ይመለሱ እግዚአብሔር የሰራዊት ጌታ የጠፋው ልጅ ወደ ቤቱ እንደተመለሰ እግዚአብሔር የሰራዊት ጌታ ሆይ እነ ወደ ቤቱ እግዚአብሔር ሲመለስ ከጠበቀው በላይ እንደገጠመው እግዚአብሔር የሰራዊት ጌታ ፈርተው ያሉ እረኞቻቸውን ፈርተው ያሉ እግዚአብሔር የሰራዊት ጌታ ሆይ እነ ይመለሱ ዘንዱ ደረኞቻቸው እግዚአብሔር ከጠበቁት በላይ እግዚአብሔር ሆይ ልዩ የሆነ መንፈስ ቅዱስ ኃይል ልዩ የሆነ ክብር ልዩ የሆነ ጸጋ ልዩ የሆነ መነሳት ልዩ የሆነ እግዚአብሔር የሰራዊት ጌታ ሆይ እነ እግዚአብሔር ያንተ አብረሆት ያገኛቸው ዘንድ በኢየሱስ ስም ይጸል ያለሁ ጌታ ሆይ ተመስገን ኖ በአራት እግዚአብሔር አስራ ሁለት ዘውትር ቅናሜ በሚተላለፈው በዚህ ፕሮግራም ላይ እግዚአብሔር ስራት ጌታ ሆ እጂ መጻዘን ብዙ እግዚአብሔር ወጣቶችን ትመልዘን በየቤታቸው አዝነው ተሰብረው ያሉትን ታነሳ ዘንድ በኢየሱስ ስም ጸል ያለሁ ይህን የሚመለከቱ ሰዎች ልባቸው ይነሳ በበሽታ ያሉ ይፎሱ በመከራ ያሉ ይጽናኑ በአበሳ ያሉ በኢየሱስ ክርስቶስም ነጻ ይውጡ ወንጌል ያልደረሳቸው በኢየሱስ ክርስቶስም የወንጌል ሀይል ይንካቸው ጥያቄ የሆነባቸው ጥያቄያቸው ይመለስ ምንም ነገር እግዚ እግዚአብሔር ተሸክመው አሁን ያሉ ሸክማቸው በኢየሱስም ይራገፍ እምባቸው እግዚአብሔር የሥራዋት ጌታ ከአይናቸው አልነጥፍ ያለ የወትር የሚያስለቀሳቸው ነገር የሚገጥማቸው ስም ነፃ ይውጡ ጥላት የሚያስለቅሳቸው የጥላት ሥራ ይፍረስ የመናፍስ በቀል ስም ይመታ በደው ያሉ ስም ነፃ ይውጡ በመናፍስ ተይዘው አይምሯቸው እግዚአብሔር ሆ በስትረስ በተለያየ ጭንቀት የተያዙ ስም አይምሯቸው ነፃ ይውጣ ልባቸው ነፃ ይውጣ ውስጣቸው ነፃ ይውጣ ይፈቷርነት ያገኙ በኢየሱስ ክርስቶስም እግዚአብሔር ሆይ ትባርክ ዘንድ ሁሉን እግዚአብሔር ትቀድ ዘንድ በመንፈሽ እግዚአብሔር ትነካ ዘንድ በኢየሱስ ስም ጸልያለሁ ስለነበረኝ ጊዜ ስም ይባረክ ጌታ ሆይ እኔንም ስለረዳኝ ተመስገን ይህን እናገር ዘንድ አቅም የሰጠኛ ንተነ ጸሎቴንም ስለሰማ እግዚአብሔር ሆይ በበሽታ ያሉ ስለተፈወሱ እግዚአብሔር በጭንቀት ያሉ ነፃ ስለወጡ ጥያቄያቸው ስለተንከባለለ ይህን የሚጸልዩ ሰዎች አብረኝ የሚጸልዩ ሰዎች እግዚአብሔር ቆቅልሻቸው ስለተፈታ ጌታ ሆይ ክብር ላአንተ ይሁን ስለሰማኛ አመሰግንሃለሁ ከፍ በል ጌታ ሆይ በጌታ በኢየሱስ ክርስቶስም አሜን እግዚአብሔር ይባርካችሁ ይቀድሳችሁ ተባረኩ